የዩቲዩብ ቻናል ተከታታዮች ከዚህ በፊት የተለያዩ የጃቫ ኮዶችን ጥያቄዎችን ሰርተናል። ዛሬ ደግሞ ለማየት የምንሞክረው ሊነር ሰርች እንዴት ነው የምንሰራው የሚለው ነው። ቀጥታ ወደ ኮዱ ከመግባት በፊት ግን ሊነር ሰርች ምንድን ነው የሚለውን ማየት አለብን። ሊነር ሰርች ማለት ከአንድ አሬ አለ። አሬ ማለት ቁጥሮቹ ያሉበት ወይ ደግሞ ሰርች የምናደርገው ነገር ያለበት ማለት ነው። ለምሳሌ ከአንድ እስከ አምስት ያለ ቁጥር ከዛ ውስጥ አራት ፈልግ አገኝልኝ ብል ሊነር ሰርች ከየት ነው የሚጀምረው? ከአንድ ይጀምራል። አንድን ቼክ ያደርጋል፣ ያወዳድራል። አንድ ልክ ካልሆነ ሁለት ጋ ይሄዳል። ሁለትና ሶስት እኩል አይደለም። ሶስትን እየፈለግን ቢሆን ማለት ነው ሁለትና ሶስት እኩል አይደለም ይዘልና አሁንም ሶስት ጋ ይሄዳል ማለት ነው። ሶስትና ሶስትን ሲያወዳድር እኩል ነው አገኘሁት ብሎ ዲስፕሌይ ያደርግልናል ማለት ነው። ሊነር ሰርች እንደዚህ ነው። ስለዚህ ቀጥታ ወደ ኮዱ እንሄዳለን። ወደ ኮዱ ስንሄድ መጀመሪያ ቫሪያብል ዲክለር ማድረግ አለብን። እዚህ ጋር እንደምታዩት ቀድሜ ዲክለር አድርጌያለሁ። ኢንት ኢንት ማለት ኤለመንት፣ ስንት ኤለመንት ላስገባ የምንፈልገው ኤለመንት ብዛት ማለት ነው። የኤለመንት ብዛት ማለት ነው። ስለዚህ እነዚህን ቫሪያብሉ ዲክለር እናደርጋለን። ኤን ማለት ስንት ኤለመንት፣ አሬው ስንት ኤለመንት ያዝ፣ አምስት ያዝ፣ አስር ያዝ። ከዛን ከነዛ ከአስር ውስጥ ደግሞ ሰርች አድርገን የምናገኛት ይቻለችን ቫሪያብል ሰርች የምናደርግነች ሲ እንኳን ፋይንድ ስናደርግ ፎር ሉፕ ውስጥ የምንጠቀምባት ነች። ፋይል ሉፕ ውስጥም ፋይል ሉፕ የሚሰራ ከሆነ እንጠቀማለን። እቺ ቁጥሮቹን የምንይዝ ለምሳሌ አምስት ቁጥሮች እና አምስት ብለን ብንወስድ አምስት ቁጥሮች ያዝን፣ አምስቱንም ማስገባት አለብን። ስናስገባ ለምሳሌ ስድስት ልናስገባ፣ ሰባት፣ ስምንት፣ ዘጠኝ፣ ሶስት፣ አምስት ቁጥር እንደዚህ እናስገባለን። ከዚህ ውስጥ ምፈልገው የሚያወጣን ማለት ነው። እዚህ ጋር መጀመሪያ ምንድን ነው የምናደርገው? ስንት ኤለመንት መቀበል እንዳለበት አሬያችን ስንት ኤለመንት መያዝ እንዳለበት እንዲጠይቀን እናስገባለን። ሲስተም አውት ፕሪንት ፕሪንት ኤልኤን ኢን ዘ ብራኬት አድርገን እዚህ ጋር ኢንተር ነምበር ኦፍ በአጭሩ ነምበር ኦፍ ኤለመንት ነምበር ኦፍ ኤለመንት አሬው ብዛቱ ማለት ነው አስገቡ ይለናል ብሎ እንዲጠይቀን ማለት ነው። ከፈለግን ደግሞ አሬው እንደዚህ መቀበል አንፈልግም ብለን እናስብ ከሆነ ከላይ አስገብተን መሄድ እንችላለን። ኤለመንት እዛ ኤለመንታችንን አስገባል። ከዛ ምን ላይ እናስቀምጠዋለን? ኢን ላይ ያስቀምጥልን እንለዋለን። ኢን ዶት ኔክስት ኢንት ኔክስት ኢንት ሰሚኮለን እናደርጋለን ማለት ነው። ኢን ኤለመንታችን አውቀናል አሁን። ስለዚህ አሬያችን ስንት እንደሆነ አውቀናል ማለት ነው። ስለዚህ አሬያችን አር ማለት ነው። ቫሪያብል አር ብለን ስለያዝን ነው ኤን ነው ማለት ነው የሚለው ስለዚህ ኢንት ኢንት ዩ ኢንት ብለን ኤን ነው ማለት ነው። አሁን ኤን ነው ማለት ነው። ቅድሙ ባዶ ናንቶ ምክንያቱም የአሪያችን ስንት ኤለመንት እንደሚይዝ ስላወቅን ማለት ነው። ከዛ ልክ ይህንን ካወቅን በኋላ ምንድን ነው የምናደርገው? እነዚህን ኤን ኤሌመንቶቹን አስገባቸው። አስር ከሆነ አስሩንም እንዲያስገባልን ማለት ነው። ስለዚህ መያዝ እናደርጋለን ማለት ነው። ሲስተም ኢንት ኤልኤን ኢንተር ኢንተር ኢን ኤሌመንት ብዛቱን ስለወቅ ኢን ነው ስለዚህ ግን ጣለን ከዛ ይሄንን ሊያስቀምጥልናል ማለት ነው። እያንዳንዱን እዚህ ኤሌመንቶቹን ብዛት እንድናስገባ አዘኑ። እነዚህን ኤሌመንቶች ብዛት ምን ላይ ነው ማስቀመጥ ያለበት? አሬው ላይ ነው።
array አምስት ከሆነ አምስቱንም array ላይ አስቀምጣለን ማለት ነው። ስለዚህ for loop ያስፈልጋል። for int already declared አድርገናል c is equal to 0 semicolon c is an int comma c++ ይባላል ማለት ነው። እዚህ ውስጥ ነው የምናደርገው። እዛ ምን ላይ እናስቀምጣለን? a a r c ላይ እንዲያስቀምጣለን ማለት ነው። የአሪው እያንዳንዱን ቁጥር እዚህ ላይ ያስቀምጣለን ማለት ነው። እዚህ ላይ ሲያስቀምጥልን ምንድን ነው የምናደርገው? እያንዳንዱን ማለት ነው። ከዚያ ከዚህ ውስጥ ሰርች አድርጎ እያወጣ እንጠቀማለን ማለት ነው። ስለዚህ ኢን ኔክስት ኢንት ይባላል። እያንዳንዱ ዜሮ ላይ አንድ ቁጥር ያስቀምጣል በአምስት ባለው ውስጥ ማለት ነው። ከዛ ይህንን ልክ ሰርቶ ከጨረሰ በኋላ ነው የምንሄደው ሰርች ማድረግ ነው የምንፈልገው ማለት ነው። ሰርች ማድረግ አለብን ሲስተም ስትባት print ln enter ቁጥር ስናስገባለት በፎር ሉፕ ያስፈልገናል ማለት ነው። ስለዚህ ፎር ሉፕ ከዜሮ ጀምሮ እየፈለገ ይሄዳል ማለት ነው። ስለዚህ ሰርች ላይ እናስቀምጣለን እንትኑ ሰርች እናደርጋለን ወይ ደግሞ ሰርች ማድረግ ፈልገን ማለት ነው። ዘ ነምበር ዊ ቱ ሰርች እናል ከዛ ኢን ኢንት ኔክስት ኢንት ያለ ሰሚኮላን እዛ ፎር ሉፕ ነው የምንገባው ማለት ነው። ፎር ሲ ኢዝ ኢኳል ቱ ዜሮ ሲ ኢዝ አን ኢን ሰሚኮለን ሲ ፕላስ ፕላስ እያደረገ ይሄዳል። ከዛ እዚህ ጋር ቅንፋችንን ከፍና እንላለን። አሁን እዚህ ጋር ኢፍ ሰርች እንፈልገው ቁጥር ኢዝ ኢኳል ቱ ኢ ሲ ከሆነ ሲ ከሆነ ያደረግልናል አግኝቶታል ማለት ነው። ሲስተም ዶት ፕሪንት ኤልኤን ሪ ሲስተም አውት ፕሪንት። ለዚህ ልክ ሲያገኘው ሲስተም ዶት ፕሪንት ሰርች ያደረግና ቁጥር የት ላይ ነው የምትገኘው? አምስተኛው ላይ አራተኛው ላይ ብሎ ያወጣልናል ማለት ነው። እዛ ቢክ ማድረግ አለበት ውስጥ መውጣት አለበት ከፎር ሉፑ አግኝቶታል። ምክንያቱም ካገኙ በኋላ ምንም አይሰራም። ስለዚህ ቢክ ማድረጋለን ማለት ነው ወጣል ማለት ነው። ከዚህ ከወጣ ከፎር ሉፑ ካላገኘ ሁሉንም ቼክ አድርጎ ካላገኘው አላገኘውም ወይ ደግሞ ሰርች ማድረግ የፈለግከው ቁጥር እዚህ ውስጥ የለም ብሎ ያወጣልና ሰርች እንበልና ኢፍ ሰርች ኢዝ ኢኳል ቱ አልቶ አሁን ረን አድርገን መሞከር እንችላለን ማለት ነው። ጋ አምስት ቁጥሮች ይፈልጋለ ኢንተርዘን ነበር ሆን ስለዚህ አምስቱ ኤለመንቶች ማማን ናቸው የሚለውን እየጠየቅን እዛ ሰርች ማድረግ የፈለግኩ ለምሳሌ ከዚሁ ስድስት ቢሆን አራት ላይ ነው የሚገኙ መውጣት አለብን። እዚህ ጋር አራት ላይ ነው የሚገኙ ብሎ አውጥቶናል። አሁን ደግሞ የማይገኝስ ብናደርግ ውስጥ የሌለ ኤለመንት ውስጥ የሌለ አምስት ስናየው አንድ እዛ ከዚህ ውስጥ የማይገኝ 99 እንደምትል አልተገኘም ብሎ ያወጣልናል ማለት ነው። አልተገኘም ብሎ ያወጣልናል ማለት ነው። ይህን ይመስላል። አመሰግናለሁ። ሰብስክራይብ ማድረግ አትርሱ።